በደቡብ ክልል ሀላባ ዞን በክልሉ መንገዶች ባለስልጣን ብሮሜ ዲስትሪክት የተሰሩና 86 ሚሊዮን ብር ወጪ የተደረገባቸው የመንገድና የድልድይ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። ተመርቆ ወደ አገልግሎት የገባው መንገድ በበጀት ዓመቱ በክልል ደረጃ 807 ኪሎ ሜትር መንገድ ለመስራት የተያዘው ዕቅድ አካል መሆኑን የደቡብ መንገዶች ባለስልጣን ዋና ስራ አስኪያጅ ዘብዴዎስ ሴካ ገልጸዋል። ይህ መንገድ በደቡብ መንገዶች ባለስልጣን ዘንድሮ ያቀድነው 807 ኪሎ ሜትር ለመፈጸም አቅደን 746 ኪሎ ሜትር ያም ማለት የእቅዱ 92% አሳክተን ካደረግነው አፈጻጸም የዛው አካል በመሆኑ የባለስልጣን መስሪያ ቤታችን ትኩረት ሰጥቶ ለዚሁ ፈጥነን ውጤት መድረስ ችለናል ማለት ነው። በዕለቱ የተመረቀው የአንሻ መዞሪያ በሸኖ 30 ኪሎ ሜትር ርዝመት ያለው ሎት 1 የጠጠር መንገድና ተጨማሪ ሁለት ድልድዮች 86 ሚሊዮን ብር ወጪ የተደረገባቸው እንደሆነም ነው የተነገረው። በዛሬው ቀን የምናስመርቀው ይህ መንገድ ከ40 ሚሊዮን ብር በላይ ወጪ የወጣበት መንገድ ነው። ድልድዮቹም አጠቃላይ ሁለቱም ድምር ወደ 40 ሚሊዮን ብር የወጣበት ነው። በአጠቃላይ ወደ 86 ሚሊዮን ብር ወጪ የወጣባቸውን ፕሮጀክቶች ነው በዛሬው ቀን የምናስመርቀው። ማህበረሰቡ መንገዱ ባልተሰራበት ጊዜያት የነበሩ ችግሮችን በማሰብ አሁን የተሰሩ የመንገድና ድልድይ ፕሮጀክቶች ለብልሽት እንዳይዳረጉ ጥበቃና እንክብካቤ ሊያደርግ ይገባል ያሉት ደግሞ የሀላባ ዞን ዋና አስተዳዳሪ መሐመድ ኑርዬ ናቸው። መንገዱ ባልተሰራባቸው ጊዜያት ማህበረሰቡ እንዴት ለእንግልት ተዳርጎ እንደነበረ ችግር ውስጥ የነበረበትን ሁኔታ ስናስታውስ ይሄ መንገድ በጣም ወሳኝ የነበረ መሆኑን እንረዳለን። ይህን መንገድ ባለቤት ሆነን ረጅም ጊዜ እንዲያገለግል ማድረግ የምንችለውም ያለብንም እኛ ነው። መንገዶችን የመንከባከብና የመጠበቅ ስራ ላይ አደራ ለማለት እፈልጋለሁ። በመርሃ ግብሩ ላይም በክብር እንግድነት የተገኙት በምክትል ርዕሰ መስተዳድር ማዕረግ የክልሉ የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባዮ ታደሰ አሸባሪው የትነቅ ቡድን የሀገራችን የልማትና የጸጥታ ችግር በማይሆን ደረጃ ለአንዴና ለመጨረሻ ጊዜ ለማስወገድ መንግስት በሚያቀርበው ጥሪ መሰረት ምላሽ በመስጠትና ከመከላከያ ጎን በመቆም ቀጣይ ልማት ስራዎች ላይ ትኩረት ማድረግ ይገባናል ብለዋል። መከላከያ ኃይላችን እንዲሁም ደግሞ በስፍራ የሚገኙ የተለያዩ የጸጥታ ኃይሎች ይህንን ወረራ ለመቀልበስ እየሰሩ ነው ያሉት። መላው ደግሞ የክልላችን ህዝቦች ከመከላከያ ጎን በመቆም መንግስት በሚያቀርበው ጥሪ መሰረት በጋራ በመስራት ይህንን ኃይል ለአንድና ለመጨረሰ ጊዜ የሀገራችን የልማትና የጸጥታ ችግር በማይሆንበት ደረጃ ማስወገድ ከጫንቃችን በማስወገድ ቀጣይ የልማት ስራዎቻችን ላይ ትኩረት ማድረግ ይገባናል። የአካባቢው ነዋሪዎችም ከዚህ ቀደም በመንገድ እጦት ምክንያት ለከፋ ችግር ሲዳረጉ እንደነበር ገልጸው ተመርቀው ወደ አገልግሎት የገቡ የልማት ፕሮጀክቶች ችግሮቻቸውን እንደቀረፈላቸው ነው የገለጹት። ይህ መንገድ ሳይሰራ በፊት ምጥ የያዛቸው ወላድ እናቶች ሆስፒታል ለማድረስ አምቡላንስ ማይገባ ቦታ፣ ገደል ያለ ቦታ አድርሰው በቃሬዛ ተሸክሞ አምጥተው አምቡላንስ ሊገባ ሳይመቸው ሲቀር ይሞቱ ነበር እዛው። ዛሬ አምቡላንስ ያለበት የማይገባበት የለም። ዛሬ መንገድ ተሰርቶልን ከዚህ በፊት የምናመርተው ምርት ወደ ገበያ ለማቅረብ በጣም እንቸገር ነበር፣ በመንገድ ችግር ማለት ነው። አሁን ግን ይሄ መንገድ በመሰራቱ ያመረትነው ምርት ወደ ገበያ ለማቅረብ ምቹ አጋጣሚ አግኝተናል ማለት ነው። የተመረቀው መንገድና ድልድይ ወረዳን ከወረዳና ቀበሌን ከቀበሌ ከማገናኘት ባሻገር ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ጠቀሜታ ያለው ፕሮጀክት እንደሆነ ነው የተገለጸው።